የተወደዳችው የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃዎች ይዘንላችሁ ቀርበናል ሰብስክራይ በማድረግ የደውል ምልክቱን በመጫን እስከ ዝግታችን ፍጻሜ አብራችሁን ቆዩ በሱዳን የሚገኘው የህወት ክንፍ በግብጽ ድጋፍ እየተደረገለት እንደሚገኝ ተገልጿል የኤርትራ የደህንነት ሰዎችና የኢሳያስ አፈወርቂ አማካሪዎች አስቸኳይ ስብሰባ ማድረጋቸው ተነግሯዋል የትራንስፖርት ሚኒስቴር የዓለም ምግብ ፕሮግራም አውሮፕላን በአስቸጋሪ የአየር ምክንያት መውደቁን ይፋ አድርጎዋል ኢስራኤል በአፍሪካ ህብረት ታዛቢነት ቦታ እንድታገኝ መወሰኑ የደቡብ አፍሪካን መንግሥት ማስቆጣቱ ተገልጾዋል የኤርትራ የደህንነት ሰዎችና የፕሬዝደንት ኢሳይያስ አፈወርቂ አማካሪዎች ኤርትራ ሱዳን ባለው የህዋት ክንፍ ላይ ጥብቅ ክትትልና ወታደራዊ አቋም ቲዘንድ መምከራቸው ተገልጾዋል ግብፅ ለሶስት ተከታታይ ጊዜያት በሱዳን እያስለ ጠነችው ያለችው ኃይል የህዋት ክንፍ መሆኑ ተገልጿል ከ30 ሺህ በላይ የህዋት ታጣቂዎች ከሱዳን ወታደሮች ጋር በመሆን በኢትዮጵያ ድንበር አካባቢ በግብፅ መንግስት ከፍተኛ ስልጠና እየተሰጣቸው እንደሚገኝ ተሰምተዋል የህዋት ጠማጺ ቡድን በቅርቡ በሱዳን 30 ሺህ የሰለጠኑ ወታደሮች እንዳሉት መግለጹ ይታወሳል የኢትዮጵያ መንግሥት በበኩሉ ይህ ኃይል በማይካድራ ጭፍጨፋ በመፈጸም ወደ ሱዳን የገባ ወንጀለኛ ቡድን ነው ሲል ቆይተዋል ዛሬ በወጣ መረጃ እነዚህ የህዋት አባላት ናቸው ከሱዳን ወታደሮች ጋር በመቀላቀል በግብፅ መንግሥት እየሰለጠኑ ይገኛሉ የተባለው የግብፅ መንግሥት ለዚህ ለህወት ክንፍ በርካታ የጦር መሳሪያ ማስታጠቁም ይፋ ወጥተዋል ግብፅ ይህንን የኢትዮጵያ ድንበር ጥሶ መግባት የሚያስችል አቅም ያለው የህወት ክንፍን በፍጥነት እንዳዋቀረችም የሱዳን መንግሥት ተቃዋሚዎች ይፋ አድርገዋል የግብፅን ይህንን እንቅስቃሴ የሀገራቸው መንግሥት መደገፉ ያስቆጣቸው መኖራቸውም ተነግሮዋልም በሕዳሴው ግድብ ጉዳይ ከኢትዮጵያ መንግሥት ጋር መግባባት ያልቻለችው ግብፅ የመጨረሻ ያለችው እቅድ የህዋት አማጺ ቡድን መሆኑ ተገልጾዋል በመሆኑም ሱዳን ለሚገኘው ለህዋት ክንፍ ዳጎስ ያለ ገንዘብ ፈሰስ በማድረግ ትጥቅና ስልጠና እንዲያገኝ እያደረገችው ይገኛልም ተብሏል አሁን ላይ ይህንን ጉዳይ በቅርብ ርቀት እያዩት ያሉት የኤርትራ ወታደሮች የኢትዮጵያ መንግሥት በድንበር አካባቢዎች ላይ እያሳየ ያለው ጨልታ ምቾት አልሰጣቸውም ተብለዋል የኤርትራ የደህንነት ሰዎችና የጦር ጄኔራሎች ሀገሪቱ ከኢትዮጵያ ጋር በሚያገናኛት ድንበር ከዚህ ቀደም በበለጠ መልኩ ጥብቅ ወታደራዊ ክትትል ታደርግ ዘንድ ጠይቀዋል ተብለዋል በተለይም የኢትዮጵያ መንግስት በቅርብ ጊዜያት በአዲስ መረብ ውስጥ የሚገባበት ብለው ያሰመሩበት የህዋት ዋና ዋና ሰዎች የዶክተር አብይ አህመድን መንግስት በወልቃይት በኩል በሶስት መንግስት መንገድ በመውጋት በቀጥታ ከሱዳን ጋር ያለውን ጦር የማስገባትና የግብፅ ዘመናዊ ጦር እገዛንም ለማግኘት እቅድ አውጥተዋል ተብለዋልም ኤርትራ በዘመናዊ ጦር በቅርብ ዓመታት ጦሯን ከማዋቀሯ ባለፈ ከሁለት ሀገራት የገዛቸው ዘመናዊ የጦር መሳሪያ ሀገሪቱን በአስተማማኝ ጥበቃ ሁኔታ ላይ ሊያደርጉ እንደሚችሉም እየተነገረ ይገኛል ሱዳን ያለው የህወት ክንፍ ጦር ወደ ኢትዮጵያ ለመግባት የሚሞክር ከሆነ የኤርትራ ጦር ጣልቃ በመግባት እንዲያመክነው አመራሮቹ እየጠየቁ ይገኛል ተብለዋል በዚህም የህወት ቡድን የኤርትራን ግዛት ከደፈረ የኤርትራ ጦር የአጸፍ ምላሽ ከእስካሁኑ የከፋ እንደሚሆንም የኤርትራ ጦር አመራር አስረግጠው ተናግረዋል በሌላ መረጃ የትራንስፖርት ሚኒስቴር የዓለም ምግብ ፕሮግራም አውሮፕላን በአስቸጋሪ የአየር ምክንያት ነው የወደቀው ብለዋል ንብረትነቱ የዓለም ምግብ ፕሮግራም የሆነ አነስተኛ አውሮፕላን በትናንትና ሁለት በምስራቅ ረርጌ ዞን ተከስክሰዋል አውሮፕላኑ አራት ሰዎችን ጭኖ የነበረ ሲሆን በአብራሪዎችም ሆነ በተሳፋሪዎቹ ላይ ጉዳት እንዳልደረሰ ተነግረዋል የዓለም ምግብ ፕሮግራም አውሮፕላን በአስቸጋሪ አየር ምክንያት መከስከሱንም የትራንስፖርት ሚኒስቴር በመግለጫው አስታውቀዋል የንብረትነቱ የዓለም ምግብ ፕሮግራም እንደሆነ የተነገረለት አነስተኛ አውሮፕላን በኦሮሚያ ክልል ምስራቅ አረርጌ መከስከሱ ይታወቃል አውሮፕላኑ በምስራቅ ረርጌ ኮምቦልቻ ወረዳ ቄሬንሳ ቀበሌ ጉራቻ ጋር አሩ በተባለ ስፍራ መከስከሱም ተነግረዋል ትራንስፖርት ሚኒስቴር በአውሮፕላን አደጋው ዙሪያ መግለጫ ሰጥተዋል በሚኒስቴሩ የአደጋ ምርመራ ቢሮ ኃላፊ ኮሎኔል አምድዬ አያለው የዓለም ምግብ ፕሮግራም ከአቢሲኒያ የበረራ አገልግሎት የተከራየው አውሮፕላን ለስራ ጉዳይ ሐምሌ 2 ቀን 2013 ዓ ከአዲስ ሰባ ተነስቶ ጅጅጋ በሰላም ደርሶ እንደነበረም ጠቅሰዋል ሆኖም ግን ከቀኑ ሰባት ሰዓት ከአስራ ሶስት ከጅጅጋ ተነስቶ ወደ ድሪዳዋ ለሥራ ጉዳይ እየሄደ ሳለ ከሰላት ደቂቃ በኋላ በሰባት ሰዓት ከአርባ ስድስት ላይ በአስቸጋሪ አየር ጸባይ ምክንያት በምስራክ ከረርጌ በኦሮሚያ ተራራማ አካባቢ ኮምቦልቻ ወረዳ መከስከሱን ገልጸዋል በአውሮፕላኑ ላይ አደጋ የደረሰበት ቢሆንም በአብራሪዎችም ሆነ በተሳፋሪዎቹ የደረሰ ምንም አይነት ጉዳት አለመኖሩን ገልጸዋል መጠነኛ ጉዳት የደረሰባቸው ሰዎችም ሐራሪ ሆስፒታል ተወስደው በጥሩ ጤንነት ላይ መሆናቸውንም አደጋ ምርመራ ቢሮ ኃላፊ ኮሎኔል አምድዬ አያሌው አብራርተዋል ይበንድያለ ኢስራኤል በአፍሪካ ህብረት ታዛቢነት ቦታ እንድታገኝ መወሰኑ የደቡብ አፍሪካን መንግስት ማስቆጣቱ ተገልጿል የደቡብ አፍሪካ መንግስት ውሳኔው እንዳስደነገጠው አስታውቋል የደቡብ አፍሪካ የውጭ ጉዳይ ሚኒስቴር ህብረቱ 55 አባል ሀገራትን ሳያማክር በተናጠል ወስነዋል ብለዋል ውሳኔው በፍልስጤም ጩኩን ህዝቦች ላይ የቦምብ ናዳ በወረደባቸው አመት መሆኑና መሬታቸው በህገወጥ በተወረረበት ወቅት መሆኑ የበለጠ አስደንጋጭ ያደርገዋል ሲል የአገሪቱ የዓለም አቀፍ ግንኙነት እና ትብብር መምሪያ አስታውቀዋል እስራኤል የፈጸመቻቸው ኢፍትሐዊ እርምጃዎች የአፍሪካ ህብረት የተቋቋመበት ዓላማና መንፈስ የሚጥስ ነው ሲል አክሎዋል መግለጫው በተጨማሪም ደቡብ አፍሪካ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ለአባል ሀገራት ገለጻ እንዲሰጥ ጠይቃለች ተብለዋል ይህ ውሳኔ የደቡብ አፍሪካውን ተቃዋሚ ፓርቲ የኢኮኖሚ ነጻነት ታጋዮች አስቆጥተዋልም ተብለዋል የሊቀንበሩ ውሳኔ አሳፋሪና በፍልስጤም ሰብአዊ መብቶች ላይ የተፈጸመ ጥቃት በማለት ስልጣናቸውን እንዲለቁም ጥሪ አስተላልፈዋል ከዚህ ቀደም ኢስራኤል በአፍሪካ አንድነት ድርጅት የታዛቢነት ቦታ የነበራት ቢሆንም ድርጅቱ በአውሮፓውያኑ 203 በአፍሪካ ህብረት ሲተካ የታዛቢነት ስፍራዋ ቆሞ እንደነበረ ይታወቃል ኢስራኤል ለአመታት ያህልም የታዛቢነት ስፍራ ለማግኘት ብትጥርም በአንዳንድ የአፍሪካ ህብረት አባል ሀገራት ውድቅ ተደርጎዋል የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን